ሳናት እዲ ነግሬ ነበር አሁን በል አዳኝም አዳኝም በል በኔ ማብላም በኔ ያደን ግዛት ላይ ነው አንተ ኡስማን አትዝሊኒን ሶኒዮ በልግና ወሰን የለው ሲኒን ኦላን ሃርሺ ያለ ነገር ሁሉ የኢላሃንዶች ነው ቢልስ ደሞ ትማሩ አለ ትደርስበት አለ Avla Benny Adanu chu yelelacho hullum negeri yelew Olunda Avrad lejenim firada mistulu hono firalim Benny melimdadu lettunum bejejachu allo mine ኢም ደብራዳን አሁን ከዚህ በነጻነት ጓዘ ሄዳለ ለሰን አንተም ፕሪንሰስም እንትን አያመገደረጃክሰለ ማናባከ የኝ ማናባ ተበርከታኝ እርቺ ቅንጣት ተክለን ቢኮዱ ወዋኪት ፈርዚ ግዛት ላይ የምትደበቅበት አንድም ስፍራ ማግኘታችን አብራስ እንደ ታውቂ ከባይ ትርኩም ከዋስ ይርከ